አመሻሽ አካባቢ ጸጥ ባለው አስፋልት ላይ ፋንግሊንግ ብቻውን በመኪና እየተጓዘ ይገኛል። በሰማዩ ላይም ከሌላ ፕላኔት የመጣ ነገር ወደ ምድር ሊወድቅ እየተምዘገዘገ ሲሆን፣ በሬዲዮ ላይም ይሄ የሚመጣው ነገር ምናልባት ኤሊየን ሊሆን እንደሚችል እየተነገረ ሲሆን፣ ፋንግሊንግም ዜናውን ሰምቶ ወደ ሰማይ ቀና ብሎ ሲመለከት በድንገት መኪናውን መቆጣጠር ይከብደውና መስመሩን ስቶ አደጋ ሊያጋጥመው ችሏል። ከሰማይ የመጣችው ኤሊየንም የምታምር ሴትን መልክና አቋምን የያዘች ሲሆን እርቃኗን ስለነበረች ያገኘችውን ልብስ በማንሳት ትለብስና በአደጋው ከመጠን በላይ ወደ ተጎዳው ፋንግሊንግ ጋር በማምራት ኃይሏን ተጠቅማ ከቁስሉ እንዲያገግም እየረዳቸው ይገኛል። ወዲያውኑ ግን የተገለበጠው መኪናው በድንገት ሲፈነዳና ኤሊየኗ ላይ ጉዳት እንዲደርስባት ሲያደርግ ከአፏም ልክ እንደ ሰው ልጅ ቀይ ሳይሆን ሰማያዊ ደምን ተፍታና አንገቷ ላይ የነበረው ምትሃታዊ እንቁ ወልቆ ወደ እሱ ጋር በማምራት እሷ በፍንዳታው ግፊት አማካኝነት ተወርውራ ወደ ውሃ ውስጥ ትገባለች። ከዚህም ክስተት በኋላ ድፍን አንድ ሳምንት ተቆጠረ። እሷ ለአንድ ሳምንት ያክል በዛ ውሃ ውስጥ ሰምጣ የቆየች ሲሆን ፋንግሊንግ ደግሞ በምትሃቷ ቢፈወስም በዶክተሮች ግን ክትትል እየተደረገለት ስለ አደጋው ጭራሽ የሚያስታውሰው ነገር አልነበረም። ፋንግሊንግ ከመጠን በላይ ሀብታም የድርጅት ሲሆንና የተስተካከለና የሚያምር አቋም ያለው በሴቶችም ተወዳጅ አይነት ወንድ ነው። አሁን ላይ እንኳን ወደ ድርጅቱ ሲያመራ በጥበቃዎቹ ተከቦ በጋዜጠኞች ፎቶ እየተነሳና ከዚህ ቀደም አብረውት የነበሩት የቀድሞ ፍቅረኞቹ የሙሽራ ቀሚስ ለብሰው በመለያየታቸው እንደተጸጸቱ በመናገር አብረው ለመሆን ግርግርን እየፈጠሩ ይገኛል። እሱም አንድ በአንድ በየተራ ወደ ቢሮ እንዲገቡ በማድረግ ልክ እንደ መኪና የመዝናኛና የጉዞ ትኬቶችን እንዲሁም የሚፈልጓቸውን ቅንጡ ነገሮች በየተራ እየሰጠ ረብሻ እየፈጠሩ የነበሩትን ሁሉንም ሴቶች ደስተኛ ሆነው ከቦታው ለቀው እንዲሄዱ ያደርጋቸዋል። እንዲሁም በአደጋው ጊዜ እጁ ላይ ተቀምጦ በፖሊሶች የተገኘውን እንቁ የማን እንደሆነ ባያውቅም ነገር ግን ዳግም በእጁ ሊያስገባው ችሏል። ኤሊየኗ ቾሾኪ ደግሞ ከሳምንት ቆይታ በኋላ ከውሃ ውስጥ የወጣች ሲሆን እዛው አካባቢ አሳ እያጠመደ የነበረ አንድ ጎልማሳ ሰውም አንገቷን 360 ዲግሪ ስታዞር ተመልክቶ በመደናገጥ ከዊልቸሩ ላይ ተነስቶ ይሄዳል። እሷም ዊልቸሩ ላይ እንደተቀመጠች ከሰማይ አነስ ያለች ኤሊ ወደ እሷ ጋር ትመጣና ወደዚህ ምድር የመጣችበትን መጓጓዣ የምትቆጣጠርበት የአንገት ሀብል በአደጋው ሰዓት ላይ ልታጣው እንደቻለች ያሳውቃታል። እሷም በአደጋው ሰዓት ላይ ህይወቱን ያተረፈችለት ሰው ጋር ሊገኝ እንደሚችል በመገመቷ ምንም ያክል የሰውየውን ፊት በቅጡ ባታስታውስም ማርኳት የነበረውን የሰውነት አቋሙን ግን በወረቀት ላይ ትስልና አፈላልጋ እንደምታገኘው አብሯት ላለው ኤሊ ቃል ትገባለች። በመንገዳቸውም ላይ የልብስ መሸጫ ሱቅን ስለተመለከቱ የአማራትንና ደስ ያላትን ልብስ ኃይሏን ብቻ በመጠቀም ስትቀይርና ነጭና ከመጠን በላይ የሚያምር የሙሽራ ቀሚስን ተመልክታ እሱንም በኃይሏ ስትለብሰው እየተፈጠረ ያለውን ነገር የተመለከቱት የቦታው ጥበቃዎችም ሌባ እንደሆነች በማሰብ ሊይዟት እሷን ማባረር ሲጀምሩና እሷን ቦርሳ ውስጥ ካለው ከኤሊው ጋር እግሬ አውጪኝ ብላ ስትሮጥ ወደ ተጨናነቀው የመኪና መንገድ ላይ ትገባለች። ይህም ክስተት ከሳምንት በፊት ያጋጠማትን የመኪና ፍንዳታ እንድታስታውስ አድርጓት በፍራቻ አስፋልቱ ላይ እዛው ተቀምጣ ስቀርና በዛው አካባቢ በመኪና እያለፈ የነበረው ፋንግሊንግ አጠገቧ ሲደርስ ከእሱና ከእሷ ውጭ ሁሉም ነገር በድንገት መንቀሳቀሱን ያቆማል። እሷም የሚያባርሯት ጥበቃዎች በድንገት ደርቀው በመቆማቸው አጋጣሚውን ተጠቅማ ከቦታው ስትርቅ ሁሉም ነገር ወደ ቀድሞ እንቅስቃሴው ተመለሰ። የተፈጠረው ነገር ከመጠን በላይ ግራ ያጋባው ፋንግሊንግ ግን አንድም እናቱን በሞት ካጣ በኋላ ከመጠን በላይ ጭንቀት ውስጥ የገባ ሲሆን በዚህ ምክንያት ወደ ስነ ልቦና ዶክተሩ ጋር ያመራና እያሳሰበ ያለውን ነገር በሙሉ ሲነግረው፣ በተለይ ደግሞ የመኪና አደጋ ካጋጠመው ሰዓት ጀምሮ የሌሉ ነገሮችን አይምሮ እየፈጠረና እየተመለከተ መሆኑንም ይነግረዋል። ዶክተሩ ግን ምናልባት የስራው ጫና ይህንን እንደሚፈጥርበት ገምቷል። ወደ ኤሊየኗ ሾኪ ጋር ስንመለስ የሳለችውን ስዕል ይዛ ወደ አንድ ቅውጥ ያለ ፓርቲ ቦታ ትገባና ውስጥ ላይ እርቃናቸው ሆነው እየጨፈሩ የነበሩትን ወንዶች ወደ እነሱ ጋር በመጠጋት ደረታቸውን በእጆቿ እየነካች ትክክለኛውን ፋንግሊንግ ማፈላለጓን ቀጥላለች። እነሱም አብሯት ለመዝናናት እየሞከሩ የምጠጣውን አልኮል መጠጥ ሲሰጧትና እሷን በአንድ ሻት ጅቡ አድርጋ ጠጥታው ቦርሷ ውስጥ የነበረችዋን ኤሊ በመውጣት ጠረጴዛው ላይ ታስቀምጣለች። እናም በዚህ ሰዓት ላይ ሳይታሰብ በድንገት ከተደረደሩት መጠጦች መካከል አንደኛው ኤሊዋ ላይ ሲደፋና ኤሊዋም ራሷን ስታ ስትወጥቅ ሾኪን በወንዶቹ ድርጊት ተናዳ ስጮህባቸውና ከቦታው ለቃ ልትወጣ
ልትወጣ ስትል የፋንግሊንግ ታናሽ ወንድም ሊ በመድረኩ ላይ ለስለስ ያለ ሙዚቃ መጫወት ይጀምራል። እሷም በውበቱ ተማርካ ምናልባት ያደነችው ልጅ ሊሆን እንደሚችል መገመት ብትጀምርም ወዲያውኑ ግን ወንድሙ ሲደውልለት ሙዚቃውን አቋርጦ ወደ መጸዳጃ ቤት ያመራና ስልኩን አንስቶ እስካሁን ከቤት እንዳልወጣ በመናገር ሊዋሻው ይሞክራል። ወዲያውኑ ግን በቦታው ላይ በነበረው የፋንግሊንግ ረዳት አማካኝነት እየዋሸ መሆኑ ይታወቅበትና ወደ ቤቱ ይዞት መጓዝ ይጀምራል። ኤሌኖር ሾኪ ተመልክታቸው አብራቸው ለመሄድ ሞክሬ ነበረ ቢሆንም እሷ የጠጣችበትም ሆነ አብሯ ሲዝናኑ የነበሩት ወንዶች የጠጡበት ስላልተከፈለ እንድትከፍል ትያዛለች። እሷ ግን በቅጡ መናገር ከብዷት በመጠጡ አማካኝነት ራሷን ስስትና የቤቱ ባለቤት የሆነችው ቻይ ወደ መኝታ ክፍሏ በመውሰድ ያደረገችውን ሰዓት ተመልክታና ሀብታም እንደሆነች ገምታ ከእንቅልፏ እስክትነቃ ድረስ እዛው መጠባበቅ ትጀምራለች። በቀጣዩም ቀን ጠዋት ላይ ከእንቅልፏ ስትነቃ ከአንዳንድ የሀብታም ልጅ ነሽ ወይ በማለት ስትጠይቃትና እሷም ከሌላ ፕላኔት መምጣቷን ባትናገርም ወላጅ ቤተሰቦች እንደሌሏት በማደጎም እንዳላደገች በመናገር ለሴትዮዋ ግራ የሚያጋቡ መልሶች መስጠት ጀመረች። በዚህም ምክንያት የቦታው ባለቤት የጠጣችበት 200 ሺህ እንደሚያወጣ ስላዘነችላት ግን ቅናሽ አድርጋላት ወደ 120 ሺህ እንድትከፍል ትጠይቃታለች። እሷም በእጇ ላይ ምንም አይነት ገንዘብ ስለሌላት ወጥተዋለች ብላ ያሰበችውን ሰዓቷን አውልቃ ብትሰጣትም ነገር ግን የጠጣችበትን ያክል ሊሸፍንላት ስላልቻለ ሴትየዋ የሰራተኛ ልብስን ታለብሳትና የዴሊቨሪ አገልግሎቶችን እንድትሰጥ በማድረግ እዛው ስትቀጥራት ይታያል። እሷም የመጀመሪያውን የስራ ቀኗን ሀብ ላይ ጀመረች ሲሆን አስፓልቱ ላይ እየተንቀሳቀሱ ያሉትን መኪናዎች ስትመለከት ግን በፍርሃት ተውጣ ይገኛል። በተመሳሳይ ሰዓት ላይ ፋንግሊንግ በትራፊክ መብራት ተይዞ ለመሻገር ግራ እየተጋባች ያለችውን እሷን እየተመለከተ ሲሆን በድንገት ከወረቀቱ ላይ የምታደርስለትን ሰው የቤት አድራሻ ከተመለከተች በኋላ ኃይሏን ተጠቅማ ከዛ ቦታ በመሰለብ ስጠፋ ያያል። እየተፈጠረ ያለው ነገር እውነት ሳይሆን ሁሉም ነገር በጭንቀቱ አማካኝነት እየተፈጠረ ያለ ክስተት መሆኑን እያሰበ ሲሆን እሷ ግን ተሰልባ ወደ አድራሻው ታመራና አላስገባም ብለው በሩ ላይ የቆሙትን ጥበቃዎች እንደተላከች በመናገር ከእነሱ ጋር ለደቂቃዎች ያክል ከተከራከረች በኋላ ከቤት ውስጥ የፋንግሊንግ ታናሽ ወንድም ሊ ሲወጣ ትመለከትና ትላንትና መዝናኛ ቦታ ላይ ሲዘፍን ተመልክታው እንደነበር ትዝ ስላላት በድጋሚ በውበቱ ተመስጣ መቅረት ትጀምራለች። እሱም ወደ ውስጥ እንድትገባ ካደረጋት በኋላ እየዋሸ በመጥፎ ሰዎች እንደታገተና ለውጣ ቢል እንኳን ውጭ ላይ ያሉት ጥበቃዎች እንደማይፈቅዱለት እናም እሷ የለበሰችውን ልብስ አውልቃ ብትሰጠው ከዚህ ቦታ መውጣት እንደሚችል ይነግራታል። ስለ ሰዎች ክፋትም ሆነ ውሸት በቅጡ የማታውቀው ኤሌኖር ሾኪም አንዴ ተመልክታው ቀልቧ ስለወደደው በሀሳቡ በመስማማት ልብሷን አውልቃ ስትሰጠውና እሱም ከረዳቱ ጋር ወደ ቢሮ እየመጣ በነበረው በወንድሙ ከመያዝ ለጥቂት ተርፎ ከቦታው ተደብቆ መውጣት ቻለ። ነገር ግን ወንድሙ እሱን ለመጠየቅ ስለነበር ወደ ቦታው የመጣው ጥበቃዎቹን አልፎ ወደ ውስጥ ሲገባና እሷን ሲመለከታት ግራ መጋባት ይጀምራል። እሷም አጭበርባሪና ሰው አጋች መሆኑን እንዳወቀችበት እናም እንዳይጠጋት በመናገር ከእሱ ለማምለስ ሞክርና እሱም አላስወጣ ብሎ ወንድሙ የት እንዳለ መጠየቁን ቀጥሏል። መልኩም አዲስ ስላልሆነባት ከዚህ ቀደም ተገናኝተው እንደነበር የጠየቀችው ሲሆን እሱም ስለ አደጋው ጊዜ የሚያስታውሰው ነገር ስላልነበር በቅጡ ምላሽ ሊሰጣት አልቻለም ነበር። ረዳቱና ሁለቱ ጥበቃዎችም ወደ ውስጥ ሲገቡ ተመልክታ እሷንም ሊጎዳት እንደሆነ በማሰብ ከቦታው ሮጣ ታመልጣለች። ፋንግሊንግ ግን የዛው የመጣችው ምግብ ላይ የተጻፈውን አድራሻ ተመልክቶ የምሰራበትን ቦታ ሊያውቅ ችሏል። ከደቂቃዎችም በኋላ ኤሊያኗ ሾኪ ወደ ስራ ቦታ መመለስ ችላለች። ውስጥ ላይም የምሰራበትን የሰራተኛ ልብሷን ተቀምጦ ያገኘችው ሲሆን በአለቋ አማካኝነት አንድ ወጣት ልጅ ወደዚህ መጥቶ እንደነበር ላደረገችለትም ነገር ለማመስገን የቢዝነስ ካርዱንና የት መገናኘት እንዳለባቸው አድራሻውን እንዳስቀምጠላት ትነግራታለች። ዳግም ያንን ወጣትና ቆንጆ ሊል ልታገኝ ስለሆነ ከመጠን በላይ ደስተኛ የሆነች ሲሆን አሰሪዋን ብትሆን በመጀመሪያ የስራ ቀኗ በአንድ ስራ አሪፍ ገቢን ስላስገኘችላት ልትወዳ ችላለች። ነገሩ ግን ብዙም ሳይቆይ ከጥቂት ሰዓታቶች በኋላ ፋንግሊንግ በተመለከተው አድራሻ አማካኝነት ወደ ቦታው መጥቶ ይገኛል። ወንድሙ ላይ ስለተፈጠረው ነገር ለአለቋ ያልተናገረ ሲሆን ልክ እንደ ኖርማል ደንበኛ ሆኖ ልታስተናግደው የመጣችውን ሾኪ ዛሬ ቀን ላይ ወደ ወንድሙ ጋር ይዛው የመጣችውን አይነት ምግብ እንድታመጣለት ይጠይቃታል። እሷም ምግብ አብሳዮቹ በጊዜ ከስራ እንደወጡ እሷ ደግሞ ማስተናገድ እንጂ ምግብ ማብሰል ስለማትችል ወደ ሌላ ሬስቶራንት እንዲሄድ ነግረው የነበረ ቢሆንም እሱ ግን ኮስተር ብሎ ለአለቋ እንደሚናገርባት ሲናገር ካለምንም አማራጭ በሀሳቡ ትስማማና ወደ
ምግብ ማብሰያው ክፍል ትገባና ያገኘችውን ነገር በሙሉ እየቀላቀለች ለማብሰል መሞከር ትጀምራለች። በስህተቷ ማማካኝነት በቦታው ላይ እሳት የተነሳ ሲሆን ፋንግሊንግን ተመልክቶ ከላይ ያደረገውን በማውለቅ እሳቱን ለማጥፋት ሲሞክር በሚያምረው የሰውነት አቋሙ ዳግም ፈዛ ትቀርና በእጇ ደረቱን እየነካች ለደቂቆች ያክል አይኗን ጨፍና በተመስጦ ጠረኑን ካሸተተች በኋላ ህይወቱን ያተረፈችለት ሰው እሱ መሆኑን መረዳት ቻለች። ከመጠን በላይ የተደናበረች ሲሆን እሱም ወደ እሷ ጋር ጠጋ በማለት መንገዷን ዘግቶ ወንድሙ ልየት እንደተደበቀ ይጠይቃታል። እሷም ያስቀመጠላትን የአድራሻ ወረቀት ትሰጠውና መኪናውን አስነስቶ ከቦታው ለቆ ይሄዳል። ስህተት እንደሰራች በማሰቧ ኃይሏን ተጠቅማ ወደ ቀጠራት ቦታ ልብሷን እንኳን ሳትቀይር ስታመራና በፍጥነት ከዚህ ቦታ ለቆ መሄድ እንዳለበት ስትነግረው እሱ ግን እንድትቀመጥ አድርጎ በአስተናጋጆቿ አማካኝነት የምትበላውን ነገር አስመጥቶ ላደረገችለት ነገር ያመሰግናታል። ወዲያውኑ ግን ወንድሙ ከሁለት ጥበቃዎች ጋር ወደ ቦታው ሲመጣና ኤሊያኗ ሾኪም ትኩረቷን በሙሉ ደረቱ ላይ አድርጋ ስትለጠፍበት እሱም በንቀትና በሚያስቅ ሁኔታ ገፍትሯት ሁለቱንም ወደ ቅንጡ ቤቱ ይዟቸው ያመራል። ምሽቱን እዚህ እንድታድር የተፈቀደላት ሲሆን ማንበቢያ ክፍል ውስጥ የተበታተኑትን መጽሐፎች ኃይሏን ተጠቅማ ስታስተካክላቸው ምንም ያክል ከሌላኛው ክፍል ሆኖ እሷን ባይመለከታትም መጽሐፎቹ ግን ማንም ሳይነካቸው ሲደረደሩ ተመልክቶ ቅዠቱ ዳግም እንደመጣበት ማሰቡን ቀጥሏል። ወንድሙን መተኛቱን ወደ ክፍሉ ገብቶ ካረጋገጠ በኋላ ወደ ራሱ ክፍል በመግባት የራሱንና የእናቱን ፎቶ እያየ እንቅልፉን ይተኛል። በዚህ ሰዓት ላይ ሾኪ ያጣችውን እንቁ እዚህ እንደምታገኘው ተስፋ በማድረግ በየክፍሉ እየገባች እያፈላለገች ይገኛል። ለደቂቃዎች የሚያክል እየተዘዋወረች ከፈለገች በኋላ በመጨረሻ ወደ ፋንግሊንግ ክፍል ታመራና እንዳይነቃባት እሱን ሳትነካው በቀስታ እንቁን ለማፈላለግ ብትሞክርም ነገር ግን ከመጠን በላይ ወደ እሱ ስትጠጋ በኮሽቶ አማካኝነት ይነቃና እጆቿን ይዞ ወደ አልጋው ላይ ገልብጦ ሲያስተኛትና እሷም ደንግጣ ኃይሏን በመጠቀም ከቦታው ለቃ ለመውጣት ብትሞክርም እሱ ስለያዛት ግን ምንም አይነት ኃይልን መጠቀም እንደማትችል ታስተውላለች። ጠበቃዎቹንም ጠርቶ የዛኑ ቀን ላይ ከቤቱ እንድትወጣ ያደረጋት ሲሆን ጠዋት ላይ ታናሽ ወንድሙ ሊ ከእንቅልፉ በመንቃት እቤቱ ስለያገኛት ስላልቻለ እንዳባረራ ገብቶት በድርጊቱ ከመጠን በላይ ሲናደድበት ይታያል። እኛም በዚህ ክስተት እንደምንረዳው ሁለቱ ከተለያየ እናት የተወለዱ የእንጀራ ወንድማማቾች እንደሆኑ የሊ እናት አሁንም በህይወት ያለች ሲሆን ካንግል የተባለው የድርጅቱ ማናጀር አውቆ ፋንግሊንግ ልጇን ከድርጅቱ ሊያርቀው እየሞከረ እንደሆነ እናም እሱ በዚህ ጉዳይ ላይ እንዲረዳ ስጠይቀውና እሱም ሁሌም ከጎኗ እንደሆነ በመናገር በቅርቡ ፋንግሊንግ ባደረገው የጤና ምርመራ ላይ አምኔዥያ በተባለ የማስታወስ ችግር በሽታ እንደተጠጋ ይነግራታል። ኤሊያኗ ሾኪ ወደ ስራ ቦታ መመለስ የቻለች ሲሆን በአለቋ አማካኝነት አንዳንድ ምክሮች እየተሰጣት ይገኛል። አለቃዋ ትላንትና ወደ ሬስቶራንቱ የመጣው ሰው የራሱ የሆኑ ድርጅቶች አሉት፣ ባለሀብትና ቅንጡ እንደሆነ እናም ከሱ ጋር ቀረቤቷን ከጨመረች በቀላሉ እዚህ ያለባትን ዕዳ መክፈል እንደምችልና አንድ የስምምነት ወረቀትን ሰጥታት አጭበርብራም ቢሆን በዚህ ወረቀት ላይ እንዲፈርም ካደረገችው የድርጅቱ ሰራተኞች በሙሉ ቅናሽ ኖሯቸው ወደዚህ ሬስቶራንት መጥተው እንደሚመገቡና የእሷም ገበያ በዛው እንደሚጧጧፍ በመናገር ወደ ድርጅቱ እንድትሄድ ታደርጋታለች። እሷም አጋጣሚውን ተጠቅማ እንቁን ለመፈለግ ያቀደች ሲሆን ከባሩ ከወጣች በኋላ ኃይሏን ተጠቅማ ወደዛ ጉዞዋን ትጀምራለች። በተመሳሳይ ሰዓት ላይ ፋንግሊንግ ድርጅቱ ውስጥ ለሰራተኞቹ ቅድሚያ በመስጠት ቀጣዩ ሊፍት እስኪመጣ ድረስ እየተጠባበቀ ሲሆን በድንገት ግን ከዚህ ቀደም እንደተፈጠረው ሁሉም ነገር ደርቆ ይቆምና ኤሊያኗ ሾኪ የሊፍቱ በር ከመዘጋቱ በፊት ወደ ውስጥ ስገባ ይታያል። እንደዚህ አይነት ነገር በየቀኑ እያጋጠመው በመሆኑ የጤናው ሁኔታ እየተባባሰ እንደመጣ የገመተ ሲሆን ተደብቃ ሁሉም ሰራተኞች ወደ ስብሰባ የሚገቡበትን ሰዓት በመጠቀም ወደ ቢሮ ትገባና እንቁን ውስጥ እየፈለገች በዚያውም ያመጣችውን የስምምነት ወረቀት ከፋይሎቹ ጋር ስቀላቀልበት ይታያል። እንቁን ልታገኙ ያልቻለች ሲሆን ፋንግሊንግ ወደ ቢሮ ሲመጣ ትመለከትና ኃይሏን ተጠቅማ የበታተነችውን ነገር በማስተካከል ስትደበቅ ይታያል። እሱ ግን ወደ ቢሮ ከገባ በኋላ አንደኛው መጽሐፍ ተገልብጦ ተቀምጦ ስለነበር አንድ ሰው ወደ ቢሮ ገብቶ እንደነበር መጠራጠር ጀምሯል። ሳያስበው በድንገት ግን ከኋላው ትመጣና ጨርቅ ተጠቅማ ልታስረው ስትሞክር እሱን ከእሷ በላይ ጠንካራ ስለነበር በቀላሉ ያስለቅቃትና እጆቿን ይዞ ከግድግዳው ጋር ሲያጣብቃት ይታያል። ወዲያው
ወዲያውኑ ማናጀሩ ካንጎ ደነሱ ጋር እየመጣ ስለነበር ወደታይ ስቅ አድርጎ እንዳታመልጠው በግሮቹ ቆልፎ በመያዝ ሳይታወቅበት ማናጀሩን አናግሮ ከቢሮ እንዲወጣ ሲያደርገው ይታያል። ከተገናኙበት ጊዜ ጀምሮ ደጋግማ ስላንገታ ብሏ ነግረውም ስለነበር እየፈለገችው ያለው ሰማያዊውን እንቁ እንደሆነ ቢጠይቃትም እሷ ግን ሀብል ውስጥ ያለ ብርሃን ብቻ ስለነበር ወደ እንቁ እንደተቀየረ ሳታውቅ የሚናገረውን ነገር ችላ ልትለው ችላለች። እናም ማናጀር ካንግ ወደ ቢሮ ሊመጣ የቻለው በቅርቡ ወደ ሀገራቸው ስለመጣችው ጃንግስዋ ሊያናግረው ሲሆን ልታገኘው እየጠበቀች እንደሆነ ቢነግረውም እሱ ግን ዛሬ እንደማይመቸው በመናገሩ እንደናቃት አስባና ተናዳበት ሳይታወቅባት የመኪናውን መስታወት ሰብራ ከቦታው ለቃ ስትሄድ ይታያል። ፋንግሊንግ ሰማያዊውን እንቁ ወደ አንድ ሪሰርች ተቋም ያስገባው ሲሆን ሳይንቲስቶች ምርመራዎችን አድርገው እንቁ ከከበረ ድንጋይ ባይሰራም የተለየ መሆኑን ግን ነግሮታል። ወዲያውኑ ተደውሎለት ስለ መኪናው መስታወት መሰበር የተነገረው ሲሆን ወደ ፓርኪንግ ቦታው ሲያመራ በቦታው ላይ ጃንግስዋም ነበረች። ለንቀቱ ልታስተምረው የፈለገች ሲሆን ቼክ በመጻፍ ለተሰበረው መስታወት ገንዘብ ልትሰጠው ትሞክራለች። እሱ ግን በእርጋታ ተሞልቶ በዝምታ የምትናገረውን ነገር እያዳመጠ ነበር። በሌላ በኩል ሊ ደግሞ በወንድሙ ተገዶ እንዲሰራ የተደረገውን ስዕል ያጠናቀቀ ሲሆን ስራውን በመጨረሱ ከጥበቆቹ ስልኩን ይቀበልና በቅርቡ በጃንግስዋ የተላከለትን የጽሑፍ መልእክት ይመለከታል። በትውስታም ወደኋላ ተመልሶ ያፈቅራት እንደነበር እሷ ግን ነቃው ትታው መሄዷን ያስታውስና ተናዶ የሳለውን ስዕል ሲያበላሽ ይታያል። ከጥቂት ሰዓታቶችም በኋላ ፋንግሊንግ ወደ አባቱና የእንጀራ እናቱ ቤት ያመራል። አባቱም የእሱና የወንድሙ ኃላፊነት ሆኖ ትኩረት እየሰጠው ስላልሆነው የስዕል ጋላሪ ጉዳይ እያስጠነቀቀውና የመጨረሻ እድልን እየሰጠው ሲሆን ከቦታው ለቆ እንደሄደ አውቃ የእንጀራ እናቱ ስለ ወላጅናቱ ጉዳይ እያስታወሰች ልታናድደው መሞከር ትጀምራለች። ወንድሙ ሊ ጥበቆቹን ደብድቦ ኤሌኗ ሾኪን ለማግኘት ወደ እሷ ጋር ያመራ ሲሆን እዛው ባር ውስጥ አንድ ላይ ቁጭ ብለው እሱ መጠጥ እየጠጣ መነጋገር ይጀምሩና አስቀድማ ስለ ሰዎች ባህሪ መጽሐፍ ላይ አንብባ እንደተረዳቸው ሲያዝኑ እንደሚያለቅሱ፣ ሲደሰቱ ደግሞ እንደሚስቁ እንደነበር እሱ ግን ውስጡ ቢጎዳና ቢያዝንም ፊቱ ላይ ግን ፈገግታ ስላለ እየተገረመች መምጣት ትጀምራለች። ለደቂቃዎችም ያክል ጠጥቶ ከመጠን በላይ ሰክርና እሷን ሲመለከታት የሚያፈቅራት ጃንግሷ ስለመ ሰለችው እጆቿን ሲጎትት በድንገት ከአደጋ የሚጠብቃትን ሀብል ከእጇ ላይ በጥሶ ያወልቀዋል። በፍጥነትም ኃይል እያነሳት ይመጣና ወደ አንድ ባዶ ክፍል በመግባት ተደግፋ እዛው ስትቀር ፋንግሊንግም ረዳቱን ተጠቅሞ የስልኩን የጂፒኤስ አቅጣጫ በመጠቀም ሊያገኘው ወደ ባሩ የመጣ ሲሆን በረዳቱ አማካኝነት ሰክሮ የወደቀውን ወንድሙን ወደ ቤት ከሸኘው በኋላ እሱ ወደ ባዶ ክፍል ይገባና በእርዷት እየተንቀጠቀጠች ያለችውን ሾኪን ሲመለከት ደግፎ ከመሬቱ ላይ ያነሳል። ከአንዳንድ ሲነካተም ሙቀት እየተሰማት የመጣ ሲሆን ጥምጥም ብላ ታቅፈውና መናገር እንኳን እየከበዳት እንዳይለቃት ትጠይቀዋለች። እሱም ምክንያቱን ባያውቀውም እንደታመመች ስለገባው ኩራቱን ግን ወደኋላ ጣል አድርጎ ጠበቅ አድርጎ ሲይዛትና በአጋጣሚም ከንፈሮቻቸው ተገናኝተው ሲሳሳሙ ወደ ሕክምና ቦታ ይዟት ከመሄድ ይልቅም ኮቱን አውልቆ ሰጧትና አቅፏት እዛው ሲቀመጥ ይታያል። ምሽቱ በዚሁ መልኩ የተጠናቀቀ ሲሆን ጠዋት ላይ ሁለቱም እዛው እንቅልፍ ወስዷቸው የቦታው ባለቤትና አሰሪዋ ትመለከታቸዋለች። እቅዷም እየተሳካላት ስለመጣ በድብቅ ፎቶ ስታነሳቸውም ይታያል። ከደቂቃዎችም በኋላ ሁለቱም የነቁ ሲሆን በመተፋፈር ተቃቅፈው የነበሩት ይላቀቁ እና እሷ ወደ ቀድሞ ጥንካሬዋ ብትመለስም ትላንት የተፈጠረውን ግን ጭራሽ ሳታስታውስ ቀርታ እዚህ ምን ሊሰራ እንደመጣ ትጠይቀዋለች። የእሱ ምላሽ ግን ካሁን በኋላ በእሱና በቤተሰቡ ጉዳይ እንዳትገቢ የሚል ነበር። ከዚህም ክስተት በኋላ ጥቂት ቀናቶች የተቆጠሩ ሲሆን እሷ አልፋታም በማለት ወደ ድርጅቱ በመሄድ የተለያዩ ክስተቶችን እየፈጠረች ቀረቤታቸው በመጨመሩ ሳይፈልግም ቢሆን ስለ እሷ ማሰብና እየወደዳት መምጣት ጀምሯል። ከምንም ነገር በላይ ያስገረመው ነገር ደግሞ እስከ ዛሬ የተለያዩ ፍቅረኞችን ቢይዝም ብዙም ሳይቆዩ ባለበት የመርሳት በሽታ አማካኝነት ስለ ፍቅር ሕይወታቸው ሙሉ በሙሉ ረስቶ የሚጣሉ ሲሆን ከሾኪ ጋር ግን ያደረጋቸውን ሁሉንም ክስተቶች አንድ በአንድ ሊያስታውስ ችሏል። በዚህም ምክንያት ወደ ዶክተሩ ጋር ሄዶ ስለ ሁኔታው ሲነግረው ዶክተሩ ምናልባት ካለበት የመርሳት ችግር የምታድነው ብቸኛ መፍትሄው ልትሆን ስለምችል ከእሷ ጋር ያለውን ቀረቤታ እንዲጨምር ነበር የመከረው። በዶክተሩ ሀሳብም ስለተስማማ ወደ እሷ ጋር በማምራት ግስጥ ብሎ ፍቅረኛው እንድትሆን ሲጠይቃትና እሷን በጥያቄው ግራ ብትጋባም ስለ ፍቅር ትርጉምም ሆነ ምንነት በቅጡ የምታውቀው ነገር እንደሌለ ለእኔ ታስብልኛለክ ብዬ ስለማላምን ከአንተ ጋር ጊዜ ማባከን አልፈልግም በማለት
ያቀረበላት የፍቅረኝነት ጥያቄ እንቢበላው ከቢሮ ለቃ ተወጣለች። ብዙም ሳትቆይ ግን በረዳቱ አማካኝነት እንደታመመና ፍቅረኛው እንድትሆን ጠይቃት ከመሙ ለማገገም አቅቶ እንደሆነ ስለተነገራት ተመለሳ ወደ እሱ ጋር ታመራና በሐሳቡ እንደተስማማች ፍቅረኛውም እንደምትሆን ነገር ግን እስኪያገግም ድረስ የማስመሰል እንጂ የምርም ትክክለኛ ፍቅረኛሞች እንዳልሆኑ በመናገር አስማምታው ከዛ ቀን ጀምሮ ግንኙነታቸውን ይጀምራሉ። ወደ ተለያዩ ቅንጡ ሱቆችም ይዟት በመሄድ የሚያማምሩ ቦርሳዎችን፣ ልብሶችን እንዲሁም የሚያማምሩ ነገሮችን ሲገዛና ምንም ያክል የማስመሰል ግንኙነት ውስጥ ቢሆኑም ፈገግታዋን ሲመለከት ግን ከመጠን በላይ ደስተኛ እየሆነ ይመጣል። ጭራሹኑ ከወንድሙ ጋር እንኳን ስታወራ የሚቀና ሲሆን እሷም አብራው በምትሆንበት በእነዚህ ጊዜያቶች ውስጥ እያፈላለገችው ያለው ሰማያዊ ወንቁ የሪሰርች ተቋም ውስጥ እንደሚገኝ መረዳት ችላለች። ያኔ አደጋው ሲያጋጥማት ከአፏ የወጣው ሰማያዊ ደም ከብርሃናማው የአንገት ሀብሏ ጋር በመቀላቀል የእሱን እጅ ሲነጋ ወደ እንቁነት የተቀየረ ሲሆን ከሰራተኞቹ መካከል የአንደኛውን መታወቂያ ሰርቃ ወደ ሪሰርች ክፍሉ በመግባት እንቁን ሰርቃ በእጇ ማስገባት ብችልም የዛኑ ቀን ላይ በተነሳ የእሳት አደጋ አማካኝነት ግን ዳግም ልታጣው ችላለች። ሁሉም ነገር ከተረጋጋ በኋላ ዳግም ወደ ቦታው በመምጣት ብታፈላልገውም አይሉን በተባለ አንድ ሰራተኛ አማካኝነት ግን ስለተወሰደ በቦታው ላይ ልታገኘው አልቻለችም ነበር። አይሉን በድርጊቶቿ ከመጠን በላይ የተጠራጠራት ሲሆን እሷ ከሪሰርች ቦታው እንደሰረቀችው በማወቁ በድብቅ እየተከታተላት ይገኛል። ለቀሩትም ሰራተኞች ተናግሮ ሁሉም በጥርጣሬ እያዩዋትና እያገለሏት በመሆኑ ከአሁን በኋላ ከእሱ ጋር እንደማሰራ በመናገር ለፋንግሊንግ መልቀቂያዋን አስገብታ የነበረ ቢሆንም ለአምስት ዓመት የኮንትራት ወረቀት ላይ ስላስፈረማት እንዲህ በቀላሉ ከስራዋ መልቀቅ እንደማትችል ይነግራታል። ጠላቶቿ ቀን በቀን እየበዙ የመጡ ሲሆን ጃንግሷን ብትሆን ቀን በቀን በሁለቱ መካከል ያለውን ቀረቤታ ተመልክታ ስለቀናች ከአሁን በኋላ ከሱ እንድትርቅ ልታስጠነቅቃት ስትሞክርም ይታያል። በዚህም ምክንያት በድጋሚ ወደ እሱ ጋር በማምራት ግንኙነታቸውን እንዲያቋርጡ ስጠይቀው ምንም ያክል እየወደዳት ቢመጣና መለየት ባይፈልግም ኩራቱ ግን አስገድዶት ላለመለማመጥ በሀሳቧ እንደተስማማና እንደተለያዩ ይነግራታል። ብዙም ሳይቆይ ግን ዝናብ ሊጥል ስለነበር ከባድ ንፋስ እየነፈሰ እሷም ዛፉ ስር ተደብቀ ይመለከታትና ወደ እሷ ጋር በመሄድ እንዲሞቃት ኮቱን ሲሰጣት እራሷንም ከክፉ ነገሮች መጠበቅ እንዳለባት በመናገር እጆቿን ይዞ ከመጠን በላይ ወደ እሷ ተጠግቶ እያናገራት እያለ አንድ ነገርን ታስተውላለች። ይህም ነገር የልብ ምቱ ከመጠን በላይ እየመታ እንደሆነና ወደ መጣችበት ለመመለስ የሚረዳትና እስከዛሬ ስትፈልገ የነበረው እንቁ ያኛው ሳይሆን ትክክለኛው የአንገት ሀብሉ ብርሃን ልቡ ውስጥ ተደብቆ እንደሚገኝ ነበር። እናም በዚህ ምክንያት ከዚህ ጊዜ ጀምሮ ባገኘችው ቁጥር እሱ ላይ ልጥፍ እያለች ደረቱ ላይ እየተኛች ጊዜያቶችን ማሳለፍ ትጀምራለች። ወንድሙም እልህ የያዘው በሚመስል መልኩ ከመሃላቸው በመግባት እያለያያቸውና እሱን እያስቀናውና እያናደደው መምጣቱን ቀጥሏል። ፋንግሊንግ እናቱን በሞት ያጣው በኃይለኛ ዝናብና ንፋስ ወቅት ሲሆን ከዛ ጊዜ ጀምሮ ከየትኛውም ሴት ጋር የፍቅር ግንኙነትን ጀምሮ ክረምት ሲመጣና በዝናባማ ወቅት ላይ ለእነሱ ያለው ፍቅር ሙሉ በሙሉ ይጠፋል። ታዲያ የሚወዳትን ሴት ከጎኑ አድርጎ የደስታን ህይወት ገና ከመጀመሩ አሁን ላይም ቢሆን ልክ እንደሌላ ጊዜው ኃይለኛ ዝናብ ይጥልና ጠዋት ላይ ከእንቅልፉ ሲነቃና ከጎኑ ሲያያት እንደሚወዳት ሙሉ በሙሉ ረስቶ ከአጠገቡ እንድትርቅ ሲነግራት ይታያል። ከአንዳንድም ከመኝታ ክፍሉ ለቃ እንድትወጥ ያደረጋት ሲሆን ስለዚህ ጉዳይና ስለ ባህሪው መቀየር ያስተዋለው ዶክተሩም ተገናኝተው ከእሷ ጋር መነጋገር ይጀምርና ጠልቷት ሳይሆን ባለበት በሽታ አማካኝነት ሊረሳት እንደቻለ እናም እሷ በሱ ላይ ተስፋ ሳትቆርጥ ከጎኑ በመሆን ከበሽታው እንዲድን መርዳት እንዳለባት ይነግራታል። ትውስታውንም ለመመለስ ከእሷ ጋር ያሳለፋቸውን ጊዜያቶች በደህንነት ካሜራዎች የተቀረጹ ቪዲዮዎች ሊያሳዩ ታስቦ የነበረ ቢሆንም በተንኮለኛ ጃንግሱ አማካኝነት ግን ሙሉ በሙሉ ጠፍተው ስለነበር ሊሳካላቸው አልቻለም። የሃይስኩል ተማሪ እያሉ ጀምሮ ምንም ያክል ወንድሙ ቢወዳትም እሷ ግን እሱን የምታፈቅረው ሲሆን አሁን ላይም ስለ ሾኪ ሁሉንም ነገር ረስቶ እሷን እንዲወዳት ነበር ይህንን ሁሉ ነገር ያደረገችው። እቅዷም እየተሳካላት የመጣ በሚመስል መልኩ ወደ ዝግጅቶች አንድ ላይ ልክ እንደ ፍቅረኛሞች የሚያመሩ ሲሆን ግንኙነታቸውንና ቀረቤታቸውን ሾኪ ተመልክታ እየቀናች መምጣት ጀምራለች። እሷ ልክ እንደ ቀድሞ ፍቅረኞቹ ለገንዘብ ብላ ባለመቅረቧ የቅርብ በሆኑት በሱ ሰዎች ተወዳጅነትን ያገኘች ሲሆን የብቸኝነት ስሜት እንዳይሰማት ወንድሙ ሊያጽናናት፣ ረዳቱ ደግሞ ሁሌ ከሱ ጋር በሆነ ቁጥር ስለ ሁለቱ ግንኙነት ሊያስታውሰው እየሞከረ ይገኛል። በእንጀራ እናቷ
አማካኝነትም በቅርቡ ከጃንግስ ዋጋር እንደሚጋቡ እናም ከሁለቱ እንድትርቅ ሲነገራት ንዴቷንና ቅናቷን መቆጣጠር የከበዳት ሲሆን ቀጥ ብላ ወደሱ ጋር በመሄድ ስለዚህ ጉዳይ ማወራት ትጀምርና ንዴቱ ስላለች ሳታስበው ኃይሏን ተጠቅማ በልቡ ላይ ህመም እንዲከሰትበት ምክንያት ትሆናለች። ወደ ህክምና ቦታም ተወስዶ በሽታው ከባድ እንደሆነ የተነገራት ሲሆን በድብቅ ወደ ክፍሉ እንድትገባ ትደረግና ስላፈቀረችው መቼም ቢሆን ልቡ ውስጥ ያለውን እንቁ እንደማትወስደው ለራሷ ቃል ገብታ ኃይሏን በመጠቀም ስታድነው ይታያል። ከቀጣዩ ቀን ጀምሮ እሱ ከህመሙ አገግሞ መንቃት የቻለ ሲሆን እሷም ደግሞ ከሌላ ሴት ጋር ግንኙነቱ ስላለ ዳግመኛ ወደ እሱ ጋር ላለመሄድ ወስናለች። ዶክተሩም ስለዚህ ጉዳይ ከነቃ በኋላ የነገረው ሲሆን ደውሎ እንዲገናኙ ያደርግና ትውስታው የተመለሰለትና የሚያፈቅራት በሚመስል መልኩ ከአጠገቡ እንዳትርቅ አውቆ የታመመ ማስመሰሉን ቀጥሏል። ስለ ሁለቱ ግንኙነት ተመልክቶ ከመጠን በላይ የቀና ወንድሙም ከተገናኙበት ጊዜ ጀምሮ ለእሱ የፍቅር ስሜት እንዳለው የነገራት ሲሆን ለጥያቄው ግን ይሄ ነው የሚባል ምላሽ ልትሰጠው አልቻለችም ነበር። እየተከታተላት የነበረው አይለንም ቢሆን በቀጣዩ ቀን ላይ ወደ ክፍሏ በድብቅ ይገባና የተለየውን ኤሊ ሰርቆ ወደ ምርመራ ክፍሉ በመሄድ ደውሎላት ወደዛ እንድትመጣ ያደርጋታል። ከዚህ ቀደም ከአንድ ቦታ ወደ ሌላ ቦታ በኃይሏ ስትንቀሳቀስ በደህንነት ካሜራዎች ተቀርጾ ስለነበር እሱን እያሳያት ስለ ማንነቷ ሲጠይቃትና በተለይ የተሰበረው ብርጭቆ እጇን ቆርጧት ሰማያዊውን ደሟን ሲመለከት የበለጠ መጠራጠር ጀምሯል። እናም የሁለቱን ጭቅጭቅና ግርግር ተመልክቶ እያጠቃት እንደሆነ ያሰበው ፋንግሊንግ ወደ ቦታው በመምጣት መጥቶ ሲያስቆመውና ከአሁን በኋላ ወደ ስራ ቦታው እንዳይመጣ ሲያደርገውም ይታያል። እሱ ግን ላደረገችው ነገር በቅልም ፈልጎ በቀጣዩ ቀን ላይ በድንገት ያግታታል። ስለትን ተጠቅሞ እግሯን በመቁረጥ የደሟ ጠብታ አየር ሲነካው ወደ እንቁነት እንደሚቀየር የተረዳ ሲሆን ደሟን ተጠቅሞ በብዛት ይህንን እንቁ በማምረት ሀብታም ለመሆንም አቅዷል። ብዙም ሳይቆይ በሁለት ወንድማማቾች ጥምረት አማካኝነት የሚያደርገውን ነገር በማስቆም እሷን ዳግም ወደ ቤቷ መመለስ የቻሉ ሲሆን እሷም ቤቷ ውስጥ ሆና በኤሊው አማካኝነት አንድ የሚያስፈራ ነገርን ትሰማለች። ይህም ነገር ከሰውነቷ ብዙ ደም ስለወጣና ለብዙ ጊዜያቶች ያክል ሰዎች የሚበሉትን ነገር እየተመገበች በመቆየቷ ሰውነቷ እንደደከመ እናም ግዴታ እንቁን ከልቡ ውስጥ አውጥታ ወደ ራሷ ካላመጣች በስተቀር አደጋና ሞት ሊያጋጥማት እንደሚችል ነበር። ፋንግሊንግ ረስቷት የነበረችውን እሷን ዳግም ሊያስታውሳት የቻለው ሚስጥራዊ ክፍል ውስጥ ደብቋቸው በነበሩት እቃዎች ሲሆን ስለዚህ ነገር በማወቋ ዳግም በዝናባዊ ወቅት ላይ እሷን እንዲረሳትና ዳግምም እንዳያስታውሳት የትውስታ እቃዎቹን ለመስረቅ ተወሰንና አቅምም ማንሷት ስለነበር ወደ ሚስጥራዊ ክፍል ኃይሏን ተጠቅማ መግባት ያቃታት ሲሆን በዚህ አጋጣሚ ወንድሙ ሊ ግንባሯ ላይ ያለውን ሰማያዊውን ደም ሲመለከት ስለ ማንነቷ ጠይቋት ኤሊየን መሆኗን ነግራ ሁሉንም እውነት አንድ በአንድ የተረዳ ሲሆን ፍላጎቷን ለማሳካት ሊረዳት ተስማምቶ ወደዛ ሚስጥራዊ ክፍል ያስገባትና ባትፈልግም እንኳን እያለቀሰች ሙሉ በሙሉ የትውስታ ቪዲዮዎቹን ታጠፋለች። ስልኩ ላይ በተላከ መልእክት አማካኝነት ወደ ክፍሉ ሰው ገብቶ እንደነበር የተረዳ ሲሆን ሊያስቆሙ የሞከረውን ወንድሙን አጥቅቶ ወደ እሷ ጋር ያመራና ምንም ያክል ሊያናግራትና ምክንያቷን ሊጠይቃት ቢሞክርም ከባድ ዝናብ መጣል ሲጀምር ግን ወደ ቤቱ እንዲሄድ በመናገር ከቤት ውስጥ ታስወጣውና እሱ ግን ተስፋ ሳይቆርጥ በዝናብ እየደበደበ በመስኮቱ በኩል የምታለቅሰውን እሷን አይን አይኗን ማየት ይጀምራል። ደቂቃዎች እየተቆጠሩና ዝናቡም ኃይሉን እየጨመረ የመጣ ሲሆን እየተዳከመ መቆም አቅቶት ሲወድቅ ተመልክታው ወደ ውጪ በመውጣት ልታነሳው ብትሞክርም ራሱን እንደ ሳት ትረዳና ወደ ሕክምና ቦታ ተወስዷለች። እየጣለ የነበረው ከባዱ ዝናብ ትውስታውን ያሳጠዋል ብላ አስባ የነበረ ቢሆንም በተቃራኒው ግን ስለ መኪናው አደጋም ሆነ መጀመሪያ ሲተዋወቁ ስለነበረው ክስተት ሁሉንም እውነታ ሊረዳ ችሏል። ከዚህም በተጨማሪ የአምስት ዓመት ታዳጊ እያለ ከወላጅ እናቱ ጋር በከባድ ዝናብ እየተጓዘ እንደነበር ትታውም እንዳትሄድ እየለመናት ሲሆን በፍጥነት ወደ እነሱ ጋር እየመጣ በነበረ መኪና እንዳይገጭ እሱን ገፍትራው፣ እሷ ግን በመኪናው ህይወቷ ሊያልፍ ችሏል። ታዲያ ከዚህ ክስተት በኋላ ነበር የሚያፈቅራቸውን ሴቶች በሙሉ ከባድ ዝናብ ከዘነበ በኋላ የሚረሳቸው። አሁን ላይ ከሌላ ፕላኔት የመጣች ኤሊየን ስለመሆኗም ሆነ ሁሉንም እውነታ መረዳት የቻለ ሲሆን በኤሊው አማካኝነት ልቡ ስላለው እንቁም ሆነ እሱን ካላገኘች በስተቀር ልትሞት እንደምችል በመረዳቱ ከአንዳንድ የቀዶ ጥገናን አድርጎ ከሰውነቱ ውስጥ እንቁን ማውጣት ቻለ። ስለተፈጠረውም ነገር በወንድሙ አማካኝነት የሰማችው እሷ ወደ ቦታው በፍጥነት የመጣች ሲሆን በዶክተሮቹ አማካኝነት እንቁን ማግኘት ብችልም እስኪነቃ ድረስ ጠብቃው እሱን ለዘላለም ልትጎዳው ስላልፈለገች ግን ትታ ወደ መጣችበት ፕላኔት ለመመለስ ወስናለች።
ለወራቶ ቻከል ስትፈልገ የነበረውን እንኩ በእጇ ማስከባት በቻለም ሐሳቧ በሙሉ ግን የምታፈቅረው ሊን ፋንግላይ ነበር። በቻዋኑና ደስታ ልታገኝም ሆነ ተታው ልትሄድ እንደማትችል ስለገባት ካገገመ በኋላ ድልድዩ አካባቢ እንዲገናኙ ታደርገና ምንም ያክል ቢጎዳትም ወደመጣችበት ቦታ እንደማትመለስ ከሱ ጋርም እዚሁ እንደምትኖር ተነግሯለች። እሱ ግን አይኑ ያየ በሞት ሊያጣ ስላልፈለገ ከምትሞት ተታው ብትሄድ እንደሚሻል መርጦ እንቁን ወደ ባህር ውስጥ ወርውራ ልትጥለው ስትል አስቁሟ ጣቶቿን ይዞ እንድትጫነው ያስደርግና ከአበሉ ወደ ሰማይ ሰማያዊ ጨረር ተለቆ ወደዚህ እንድትመጣ ያደርጋት መጓጓዣ ወደ እሷ ጋር እየመጣ መሆኑን ትረዳለች። የሚወስዳት ነገር ከመምጣቱ በፊት የስንበትም ያላቸውን ቀሪ ጊዜ ደስተኛ ሆኖ ለማሳለፍ የወሰኑና ወንድሙ ሳይቀር በተገኘበት ቀኑ እስኪያልቅ ድረስ ከተዝናኑ በኋላ በቀጣዩ ቀን ላይ ሁሉም ነገር በድንገት ደርቆ ይቆምና ሾኪ በድንገት ከጎኑ ስትጠፋ ያያል። ከዚህም ክስተት በኋላ ጥቂት ዓመታት ተቆጠሩ። እስካሁን እሷን ሊረሳት ስላልቻለ ከየትኛውም ሴት ጋር የፍቅር ግንኙነትን ያልጀመረ ሲሆን አንድ ቀን ላይ እርሻው አካባቢ ብቻውን እያለ ሾኪ ወደ እሱ ጋር ስትመጣ ይመለከታል። ከዚህ ቀደም በተደጋጋሚ በህልሙ ያያት ስለነበር አሁንም ሁሉም ነገር ህልም እንደሆነ እያሰበ ሲሆን እሷ ግን ወደ እሱ ጋር በመጠጋት ትሰማውና ዳግም ወደ ምድር መመለሷን ሁሉም ነገር እውነት መሆኑንም ተነግረዋለች። ባሳለፉት ጊዜያቶች ውስጥ የምርም ከሱ በላይ እንደሚወዳት የተረዳው ወንድሙ ሊ አሁን ላይ ዳግም አንድ ላይ በመሆናቸው ለወንድሙ ከመጠን በላይ ደስተኛ ሲሆን ይታያል። እኛም ዳግም አንድ ላይ ደስተኛ ሲሆኑ እያየን እይታችንን እዚህ ላይ እናበቃለን። ፊልሙ ምን ሊያስተምረን ነው መሰላችሁ? ስፖርት መስራትና የሚያምር ተክለ ቁመናን መያዝ በምድራችን ሴቶች ባይሳካልንም በኤሊየኖች ግን እንድንወደድ ያደርገናል። ከተመቻችሁ ቪዲዮ ላይክ፣ ለዚህም ሆነ ለሁለተኛው ቻናላችን አዲስ የሆናችሁ ቤተሰቦች ደግሞ ሰብስክራይብ በማድረግና ሀሳብ አስተያየታችሁን ኮሜንት ላይ ያስቀመጣችሁልን በቀጣይ ለየት ባለና ልክ እንደዚህ በአሪፍ ሙቪ እስኪያገናኘን ቸር ያቆየን።